ለተለያዩ አካባቢዎች ለውጡንና ዶክተር አብይ አህመድን ጨምሮ ሌሎች የለውጡን አመራሮች ለመደገፍ የድጋፍ ሰልፎች እየተካሄዱ ነው። በዛሬው ለተም በዱከም ከተማ ከአራቱ ወረዳዎች የተውጣጡ የከተማዋ ነዋሪዎች ለውጡንና የለውጡን አመራሮች ለመደገፍ የድጋፍ ሰልፍ አከናውነዋል። በድጋፉ ላይ የተገኙት ነዋሪዎችም በአሁን ሰዓት እየተከናወኑ ያሉትን የለውጥ እንቅስቃሴዎች እንዲሁም ዴሞክራሲያዊና ልማታዊ ስራዎችን ለመደገፍ እንደወጡ ተናግረዋል። ጫና ሳያደርግበት በነጻነት ወተን ልንደግፈው ይፈልግነው አብይ ማለት የሀገሩቷ ብሩህ ተስፋ ነው። ነገ ወደ ተሻለ ህይወት ያሻግረናል በሚል ነው ህዝቡ እንዳለ በነቂስ ወጥቶ እንደዚህ ለመደገፍ የወጣው ማለት ነው። ዶክተር አብይን የብልጽግና ፓርቲ ለመደገፍ ነው የወጣው። ዶክተር አብይን ስደግፍ ግን በፍላጎታችን ነው። ህዝቡ እንደምታየው በፍላጎቱ ነው። በራሱ ተነሳሽነት ነው ተነስቶ እየደገፈ ያለው። ምክንያቱም ዶክተር አብይ ለምርጫ የሚቀርብ ሳይሆን ዶክተር አብይ ለኢትዮጵያ በዚህ ሰዓት ኢትዮጵያን ለእርናት የተፈጠረ መሪ ነው። ስለዚህ ነው ዶክተር አብይ ልደግፍ የወጣሁት። ጠቅላይ ሚኒስትራችን ዶክተር አብይ አህመድን ከጎኑ ለመቆምና የጀመረውን የልማት ስራ የዲሞክራሲ ለማቀጣጠል አብረን ከጎኑ እንደቆምን ለማሳወቅ ነው። ነዋሪዎቹ የተጀመሩ ስራዎችን ለማስቀጠልና ለማበረታታት ከዶክተር አብይ አህመድና ከሌሎች የለውጡ አመራሮች ጎን እንቆማለን ብለዋል። አዎ፣ ሴቶቻችንን እያበረታታ ነው። ህፃን ትልቅ ሳይል ሴቶቻችን አሁን የሚፈጸመው ሁሉ እንደ ተረት ይሁንና በአዲሱ መልክ ሰላምን፣ ብልጽግናን ይዘን በአዲስ መልክ ሁላችንም በአንድነት እንጓዛለን። አብይንን እንደግፈዋለን። ምርጫችን ዲሞክራሲ ነው። ዲሞክራሲን የሚፈልግ ከሆነ ሰርቶ መለወጥ የሚፈልግ ከሆነ ብልጽግና ፓርቲያችንን እንደግፍ፣ ከጎኑ እንቁም፣ ከአብይ ጋር ወደፊት። የዱከም ነዋሪዎች ከዚህ በተጨማሪም ህብረተሰቡ በአንድነት ከለውጡ አመራሮች ጎን በመቆም ለውጡን መደገፍ ይኖርበታል ሲሉ ተናግረዋል። ህብረተሰቡ ከእሳቸው ጎን መቆም አለባቸው። እሳቸው ስለ ሀገር እየደከሙ ስለሆነ እኛም ከእሳቸው ጎን ቆመን ሀገራችንን ማክበር አለብን። ሀገራችንን አንድ ማድረግ አለብን። አንድነቱን ጠብቆ በአንድነት ኢትዮጵያዊነትን ከፍ አድርጎ ነው ሁሉም ኢትዮጵያዊ አንድ ሆኖ ነው። አማራ፣ ትግሬ፣ ኦሮሞ ሳይል ሁሉም አንድ ሆኖ ነው አብይን ደግፎ ወደ ተሻለ ህይወት፣ ወደ ተሻለ ብልጽግና ማማ ላይ መውጣት የሚቻለው የሚል ሀሳብ ነው ያለኝ። የዱከም ከተማ አስተዳደር ከንቲባ የሆኑት አቶ ተሾመ ግርማ በበኩላቸው የድጋፉ ሰልፍ በህብረተሰቡ ተነሳሽነትና ፍላጎት የተከናወነ መሆኑን ተናግረዋል። ከህብረተሰቡ የመጣ ጥያቄ ነው። አስቀድመው እንደውም ቆይቷል፣ መውጣት አለብን፣ መግለጽ አለብን በሚል ህብረተሰቡ በወጣቶችም በወጣቶች በኩል ወክለው ህብረተሰቡም እንደዛው ጠይቆ የመጡ ስለሆነ ይሄ ደግሞ ዛሬ በጥሩ ሁኔታ በሰላም ተሳኳል። በተጨማሪም ልዩነቶችን በማጥበብ በአንድነትና በመደበር እሳቤ ወደ ብልጽግና በመጓዝ ህብረተሰቡን ከድህነት ለማውጣት የዱከም ነዋሪዎች ከጎናቸው እንዲቆሙ ጠይቀዋል። ነገ ሁላችንም እቺ ሀገር፣ ይሄ ህዝብ፣ ሁሉም ማለት ነው በመደበር እሳቤ እንደርስበታለን ብለን ያሰብነውን የብልጽግና ጉዟችንን ፊታችን ብርሃን እንደሆነ በፍቅር በመደመር ቅድም እንደገለጽኩት አንድ ሆነን የተለያየ ፖለቲካ አስተሳሰብ ሊኖረን ይችላል። ነገር ግን አብረን ተሳስበን ይሄን ነገር ይሄን ህዝብ ወደ ተሻለ ከድህነት አውጥተነው ብልጽግና መንገድ ላይ እንድናመጣው ለከተማችን ከኛ ጋር እንደጀመሩት ሁሉ ከኛ ጋር እንደሚሆኑ ተስፋ አደርጋለሁ።